ስለ ክቡር ዶክተር አርቲስት ቴዲ አፍሮ ከብዙዎቹ ምስክርነት በጥቂቱ። አንደኛ፣ ክቡር ዶክተር አርቲስት ጥላሁን ገሰሰ ከአብራኬ የተወለደ ልጅ ብቻ አይደለም የኔ ልጅ፣ አምጪ የወለድኩት ቴድሮስ ነው። እናንተም የሙያ ጓደኞቹ ከልብ አመሰግናችኋለሁ። እደጉ፣ በርቱ፣ አደራችሁን አገራችሁን ግን አትርሱ። ሁላችንም የአገር ፍቅር እንዳለን ይገባኛል፣ አይኔን ባይኔ አይቼዋለሁ። ከእንግዲህ ወዲያ ምንም የምፈልገው ነገር የለም። ሁለተኛ፣ አርቲስት አለም ፀሐይ ወዳጁ ቴዲ በግጥም በስነ ጽሁፍ ችሎታው በዜማ ማውጣት ችሎታው ልዩ ተሰጥኦ ያለው ሰው ነው። ግን ያንን ደግሞ ለእውነት ለፍቅር ለወገን ለሀገር ሲያውለው ያን ችሎታ ይበልጥ የጎላና ዘላለማዊ ሆኖ የሚያስከብር ያደርገዋል። ያ ነው ቴዲን ልዩ የሚያደርገው። እኛ ፈርተን የወጣንበትን ሀቅ እሳት ውስጥ ቆሞ እውነት መናገር መቻሉ፣ ለፍቅር ለእውነት ለሀገር ለወገን መመስከር መቻሉ ቴዲን መሆን አይደለም ቴዲን ማወቅና አብረን ማምሸታችን ያኮራናል። ሶስተኛ፣ ሻለቃ ኃይሌ ገብረስላሴ እግዚአብሔር ጤናና ረጅም እድሜ ይስጠው። ምኞቴን እንደሱ በዘፈን መግለጽ አልችልም፣ ግን አብረን ብንሮጥ አስቀድመዋለሁ። አራተኛ፣ አርቲስት ታማኝ በየነ በጥበብ ዙሪያው የእያንዳንዳችን ልብ የነካ፣ ከሁሉም በላይ ደግሞ በዛች ሀገር ላይ ለመኖር የሚያስችለን መቻቻል መፋቀርና አንድነት ነው ብሎ የዘመረ ድምፃዊ ነው። በጥበብ ስራው ከዚህ ውጭ ያለ ነገር መስራት እንደሚችል አሳይቶናል። ለሁሉም ሰው ማስደነስ፣ እስክስታ ማስወረድ የሚችል ወይም ልቦናን ወደታች አድርጎ ማስለቀስ የሚችል ድርሰት መጻፍ እንደሚችልም አሳይቶናል። ከዚህ ሁሉ ከፍ ብሎ ነፃነትን፣ እኩልነትን፣ ተስፋን አሳይቷል። ይህን ላደረገ ሰው ደግሞ ማመስገን በጣም ትንሽ ነው። አምስተኛ፣ ገጣሚ በእውቀቱ ስዩም ሳልሳዊ ቴድሮስ ያልኩት እኔ ነኝ። አገር የሚገዛ ንጉስ የመኖርን ያክል የሰዎችን ስሜትና ቀልብ የሚገዛ ንጉስ አለ። ቴዲ አፍሮ የብዙዎችን ቀልብ ገዝቷልና ንጉስ ቢባል አይበዛበትም። ከዳግማዊ ቴድሮስ ቀጥሎ የመጣ ቴድሮስ የሚባል ስመ ገናና ካለ የአቶ ካሳውን ልጅ ነው። ሳልሳው የተባለው በዚህ አግባብ ነው እንግዲህ።